ተማሪዎች እንዴት ናችሁ? እንግዲህ አሁንም የራሽናል ቁጥሮች ላይ ነው የምንገኘው እና ያው ክፍልፋዮችን ያው ራሽናል ቁጥሮች በክፍልፋይ መልክ የሚቀመጡ ቁጥሮች ስለሆኑ በክፍልፋይ ዙሪያ የሚያጠነጥን አንድ ጥያቄ እኔ Saron is taking a taxi in Addis Ababa. The taxi fare includes 2 BR 50 base charge as soon as you enter the taxi plus an additional 2 BR 50 per kilometer traveled. If Saron starts off with 20 BR, takes a taxi for 5 kilometers and leaves 1 BR tip, how much money will she be left with? ሳሮን አዲስ አበባ ከተማ ውስጥ ታክሲ ልትወስድ ነው። ታክሲ ውስጥ ገና ሲገባ 2 ብር ከ50 ይከፈላል። ከዛም ለእያንዳንዱ ኪሎ ሜትር 2 ብር ከ50 ይከፈላል። ሳሮን 20 ብር ቢኖራትና በታክሲው 5 ኪሎ ሜትር ብትጓዝ ከዛም የ1 ብር ቲፕ ለጉርሻ የሚሆን ማለት ነው። የ1 ብር ቲፕ ብትከፍል ስንት ብር ይቀራታል ይለናል ጥያቄው። ተማሪዎች እንግዲህ የታክሲው ክፍያ በውስጡ ምን አካቷል? ገና ሲገባ የሚከፈለው ገንዘብ ቤዝ ቻርጅ የሚባለው ነው። እዚህ ጋር ቻርጅ ማለት ነው። ቤዝ ቻርጅ ወይም ገና ሲገባ የሚከፈለው ገና ምንም እንኳን መኪናው ሳይንቀሳቀስ የሚከፈለው አለ። ከዛ ሷ ያው የ5 ኪሎ ሜትር ጉዞ ነው ያደረገችው። ስለዚህ ለዛ ጉዞዋ መክፈል ይኖርባታል። ከዛ ደግሞ ጉርሻ ወይም ቲፕ ለሹፌሩ ሰጣለች። ስለዚህ በጠቅላላ የምታወጣው ገንዘብ ለታክሲ ክፍያው ማለት ነው ይሄ ሁሉ አንድ ላይ ሲደመር ነው። ቤዝ ቻርጁ ወይም ገና ሲገባ የሚከፈለው ስንት ነው? 2 ብር ከ50 አይደለ? ስለዚህ 2 ከ50 እንበለው። ከዛስ 5 ኪሎ ሜትር ጉዞ ነው ያደረገችው እና ለ1 ኪሎ ሜትር ስንት ነው? an additional 2 BR 50 per kilometer. ስለዚህ ለእያንዳንዱ ኪሎ ሜትር 2 ብር 50 ነው የምትከፍለው። ስለዚህ ለ1 ኪሎ ሜትር 2 ብር 50 ከከፈለች ለ5 ኪሎ ሜትር ያው 5 ጊዜ 2 ብር 50 ነው መክፈል ያለባት ማለት ነው። በመጨረሻም ጉርሻ ወይም ቲፕ ስንት ነው የከፈለችው? 1 ብር ነው የከፈለችው። ስለዚህ ሲደመር 1 ማድረግ እንችላለን። አሁን እንግዲህ ይሄ 2 ብር ከ50 ይሆንና እነዚህን ለ5 ኪሎ ሜትር ጉዞ ምን ያህል እንዳወጣችን የሚያካትተውን እናባዛ። 2 ጊዜ 2 ብር ከ50 ሲባዛ በ5 ስንት ይሆናል? 12 ብር ከ50 ከዛ ሲደመር 1 ማድረግ እንችላለን። ከዛ 2 ብር ከ50 ሲደመር 12 ብር ከ50 ስንት ይሆናል? 15 ብር ከዛ 15 ሲደመር 1 በጠቅላላ 16 ብር። ስለዚህ 16 ብር ነው ያወጣችው ማለት ነው። እኛ ግን የተጠየቅነው ስንት ብር አወጣች ሳይሆን if Saron starts off with 20 ብር how much money will she be left with? ወይም ደግሞ ሳሮን 20 ብር ቢኖራት ስንት ብር ይቀራታል ነው የተባልነው። ስለዚህ እሷ 20 ብር ነው ያላት። እንግዲህ እዚህ ጋር ልስራው። ስለዚህ ከ20 ብር ላይ ስንት ነው ያወጣችው? እዚህ ጋር አሁን ቀድም ያሰላነውን 16 ብር ነው ያወጣችው። ስለዚህ ሲቀነስ 16 ብር እናደርግና ስንት ብር ቀራት? 4 ብር ቀራት ማለት ነው። 4 ብር ቀራት ማለት ነው። ስለዚህ በዚህ ሁኔታ ጥያቄውን ጨረስን።